አሁን በደረሰን መረጃ ከዚህ በፊት ከመከላከያ ሰራዊት ተቀንሰው የነበሩ ከዚህ በታች ስማቸው የተዘረዘሩት መኮንኖች ወደ መከላከያ ሰራዊቱ እንዲመለሱ ከጠቅላይ ሚኒስትሩ ትዕዛዝ ተሰጥቷቸዋል። በዚህ መሰረት አንደኛ ሌተናል ጀነራል ባጫ ደበሌ፣ ሁለተኛ ሌተናል ጀነራል ዮሐንስ ገብረ መስቀል፣ ሶስተኛ ሌተናል ጀነራል አበባው ታደሰ ወደ መከላከያ ሰራዊቱ እንዲመለሱ ከጠቅላይ ሚኒስትሩ ትዕዛዝ ተሰጥቷቸዋል። አሁን በደረሰን መረጃ ከዚህ በፊት ከመከላከያ ሰራዊት ተቀንሰው የነበሩ ከዚህ በታች ስማቸው የተዘረዘሩት መኮንኖች ወደ መከላከያ ሰራዊቱ እንዲመለሱ ከጠቅላይ ሚኒስትሩ ትዕዛዝ ተሰጥቷቸዋል። በዚህ መሰረት አንደኛ ሌተናል ጀነራል ባጫ ደበሌ፣ ሁለተኛ ሌተናል ጀነራል ዮሐንስ ገብረ መስቀል፣ ሶስተኛ ሌተናል ጀነራል አበባው ታደሰ ወደ መከላከያ ሰራዊቱ እንዲመለሱ ከጠቅላይ ሚኒስትሩ ትዕዛዝ ተሰጥቷቸዋል።